የዛሬ ወር ዓለም ፀሐይ ወደዚህ ስትመጣ አብር የመጣውና ያንቀን ያዘችኝና ዛሬ ሳይቀርም ስትለኝ እንግዲያውስ ማድረግ የምችለው በቅርበት ማቀውን የጸጋዬ ገብረ መድኅንን ግጥሞች አነባለሁ። ሳነብልሽ ደግሞ እንዴት እና በምን ምክንያት እንደጻፋቸው አንዳንዶቹም ስለማቅ እሱንም አብሬ አቀርባለሁ አልኩኝ። የዛሬ 41 ዓመት የመጀመሪያ ዓመት ተማሪ ሆኜ መለስካቸው እና ባስኬትቦል ጫወት ነበር። ከባስኬትቦል ሜዳ ወደ መኝታ ክፍሌ ሲሄድ ጋይጸጋዬ መኪናው ጋር ቆሞ አንዳንድ ሁለት ሶስት ይሆናሉ ሰዎች ጋር ያወራል። በኋላ በጉርምስና ድፍረት ራብ ስንት ቀን ይፈጃል ጸጋዬ አልኩና ሄድኩኝ። ተመለሳለኝና ጠራኝ። ከዛ በኋላ ግጥም እንደማነብ እንደሆነ ጠየቀኝ። አይ ቲያትርንም አይቻለሁ አልኩት። ቲያትሩን አይቻለሁ። አሁን በስድስት ወርን እናት ዓለም ጠኑን አጽም በየገጹላን አይቻለሁ። ያየሁበት ምክንያት አጎቴ ብሔራዊ ቲያትር ኤሌክትሪሽያን ስለነበር የነጻ ቲኬት ስለሰጠኝ ነው። ጥበበ ካሰኝ ይባላል። ያ ብቻ ሳይሆን ጋይጸጋዬ ያደረሳቸውን ድርሰቶች አንድ የሚደንቅ ነገር እንዳለ ጌታ ከበደ ነው አንድ ቀን የነገረኝ። ጋይጸጋዬ የቲያትሮቹን ያሳትም ነበር። በዛ የተነሳ የሾህ አክሊልን፣ የከርሞ ሰውን፣ በልግን፣ ሶስቱን ትራጀዲዎች ኦቴሎን፣ ማክቤትንና ሀምሌትን በኋላ ደግሞ እናት ዓለም ጠኑንና አሁን በስድስት ወርን አንብቤ ያለሁኝ አይቻለሁ። ይህንን ሙሉ ነገርኩት። እንግዲያውስ እንድትመጣ ብሎ ቀጠሮ ሰጠኝ። ኋላ በሚቀጥለው ቀን ስመጣ ቲያትር ተማሪ ቤት ለማቋቋም ነበር የጀመረው እዛ ዩኒቨርሲቲ ውስጥና ከእሳቱ አበባ ግጥም ላይ እንዲህ እየቀደደ ነው የሚሰጠው ለቀረብ ነው ልጆች ለእኔ ፎርሳ ምን እንደሆነ በማላውቀው ምክንያት የደረሰኝ ሊማሊሞ የሚለው ነው። ሊማሊሞን አንብቤ ከጨረስኩ በኋላ ያጸጋዬን ግጥም በስጦታ ወይም ደግሞ ዴዲኬት ያደረገለት ለፈረደ ዘሪሁን ለሚባል ሰው ነው። ምን ያህላችሁ ፈረደ ዘሪሁንን ታውቁ እንደሆነ አላውቅም። በኋላ ግን ጠየቅኩት ማናቸው ፈረደ ዘሪሁን ብዬ። የብርሃኑ ዘሪሁን ወንድም ነው። የአውቶቡስ ኩባንያ ነበረው እና ለብርሃኑ መጽሐፍም አንዱ ምክንያት እሱ ነበር አለኝ። በዛ የተነሳ እንግዲህ ሊማሊሞን አንብቤ ደና ጥሩ ባስኬትቦል ተጫዋች ወጣኝ የነበረ ሰውዬ መድረክ ላይ ቀረው። ምን ያርጋል? ሊማሊሞ የሰማይ የምድሩ ኬላ የብስ የጠፈሩ አልታ አይበገር ያለ ጣራ የመክተው መከታ ሊማሊሞ አድማስ ሰበሩ በጎማ ፈለግ ይፈታ በትሬንት ሀገር ይረታ ሊማሊሞ የቁምርሙ ሰማይ አዘል ሊማሊሞ ክንፉ ከነካስማው ዘሞ ከጠፈር ውሃ ገድቦ ለየብስ እንደማገር ቆሞ ተጠማዞ ተጠምጥሞ ከጽንፍ ጽንፍ አርምሞ ከደባርቅ እስከ አዲ አርቃይ አለት ከደመና በላይ አዘንብሎ እንደ ሰማይ እንደ ጠፈር ሽቅብ ሲታይ ጉም አጥልቆ እንደ ቀሚሱ ፀሐዩን እንደ አንገት ልብሱ ተከናኑ ተሸናኑ ተንደላቆ ሊማሊሞ ጨረር ባደመቀው ጭጋግ ዙሪያ ዘርፉን እንደ ህዳግ በንዳድ ሐሩር ምድጃ ፍም አንጥፎ እንደ ስጋጃ ሰማዩን ቁልቁል ዘንጥፎ በብብቱ ጉም ታቅፎ የአድማሳቱን ፍንጣቂ ለርጉ ለእግሩ መርገጫ አርከፍክፎ እንደ ፍካሬ ኢየሱስ ቃል እንደ ሙታን የግዞት ሕግ ተውተብትቦ ተጥለፍልፎ ተቀላልፎ እንደ ዛርድግ በምድር በሰማይ ዳር ድንበር በውሃው ዓለም ክልል ጥግ በሲኦል ጠፈር መሰላል የብስ ከጠፈር ታድሞ ጥጉን እንደ ራእይ አውታር ከናክናፉ ቁልቁል ዘሞ እንደ እንጦሮጦስ በር አጥር ባለት ናዳ ተረምርሞ የጉም ክናዱን እንደ ጣር ወደ ምድር ማኅፀን ቆልምሞ እንደ ባቢሎን ግንብ አጥር ቋንቋ ለቋንቋ ሳድሞ አልበገር አልደፈር አልሰበር ያለን ከርሞ ሊማሊሞ የቁም ህርሞ ጠፈር አዘል ሊማሊሞ
ዛሬ እንደሰሰለት ሀጅ ፈለግ በግብረ ጉንዳን ተተልሞ ሰማይ ከምድር ተደላድሎ ተኮትኩቶ ተከርክቦ በድማም ይተፈልፍሎ ድልድይ ሁን ሊማሊሙ ተከዜ ፈረደ ዘሪሁን 1963 ሁለተኛ ጊዜ በጣም የገረመኝ ግጥም ምናልባት አንዳንዶቻችሁ ታስታውሱት ይሆናል። ጋይ ጸጋዬ የሀዘን ሮሮ ብዙ አይጽፍም። ንጉርጉሮ ሲጽፍ ግን ምክንያት አለው። እኔ እስከማስታውሰው ድረስ ሶስት አንብቤያለሁ። አንዱ ለግብረ ክርስቶስ ደስታ ነው፣ መጨረሻው ላይ መደደ እንጂ መቼ ሞተ የሚለው። ሁለተኛው ለአበበ ቢቂላ ነው፣ ሊጠይቀው ሄዶ ሆስፒታል ሲደርስ አስከሬኑ ሲወጣ ስላገኘ ነው። አበበ እንጂ መቼ ሞተ ይለዋል። አበበ እግረ ዞቢራ ይለዋል። የዓለምን ያንን አንድ ቀን አነበዋለን። ሶስተኛውና በጣም የሚገርመኝ እሱ ሲያነበው ነው የሰማሁት፣ የእስኩንዱር ቦጎሲያን የጻፈው ነው። እስኩንዱር ቦጎሲያን በጣም የታወቀ ኢትዮጵያዊ ሰዓሊ ነው፣ ማን ማጣቁት ማለት ነው። ኋላ ላይ አሜሪካን ሀገር ሄዶ ይኖር ነበር። ለገብረ ክርስቶስ ሄዶ ዘው እንደሞተው ታጸጋይ አሜሪካን ሀገር ለህክምና ያያለ ሄጂ ጠይቀው ነበር በየጊዜውና የዛን ቀን እስክንድር ቦጎሲያን እቤት ውስጥ ሞቶ ተገኘ ይሉታል። እና የጻፈው ግጥም በጣም የሚደንቅ ነው። ምንድነው የሚለው? እስኩንዱር እንዴት አደርክ ነው የሚለው። እሱ ሲያደርበው ደግሞ የተለየ ነው። አራተኛው ለኤድዋርዶ ሞንደሌን የጻፈው ነው፣ እንቅልፍ ነው የሚያስወስድህ የሚለው። ይህም በጣም የሚደንቅ ነው፣ ምክንያቱም ኤድዋርዶ ሞንደሌን የፍሬሊሞ መስራች ነው። ከጋይ ጸጋዬ ጋር አይ ቲንክ ጋይ ጸጋዬ ፌሎሺፕ አግኝቶ ዳሬሰላም ዩኒቨርሲቲ በነበረ ጊዜ አብሮ ለጥቂት ጊዜ አብሮ ቆይተዋል። ኤድዋርዶ ሞንደሌን አንትሮፖሎጂስት ነው፣ ታሪክም ያስተምር ነበር እዛ። ኋላ ላይ የቅኝ ገዢዎቹ ፖርቱጊዞች እንግዲህ ያኔ መንግስትም ቴሮሪስት ስለነበሩ ነው መሰለኝ በቦምብ በመጽሐፍ ውስጥ አድርገው ወዳጁ ቤት እንዳለ ያንን ይከፍትና ይሞታል፣ እሱ ይፈነዳል። ያን ጊዜ ጋይ ጸጋዬ ሲጽፈው እልክም አለበት ወዳጁ ስለሆነ ቁጣም አለበት። ከዛ በላይ ግን ነቢይ መኮንን አይቶ ለኔ ነገረኝና በጣም የገረመኝ የኛን ተረት ይገለብጣል። እዚህ ላይ ምናልባት መሃል ላይ ታገኙታላችሁ እንዴት አድርጎ እንደገለበጠው፣ አለበለዚያ እነግራችኋለሁ። እንቅልፍ ነው የሚያስወስድ። ዝም አልኳቸው፣ ዝም ይበሉኝ፣ ትቻቸዋለሁ ይተውኝ፣ አልነካቸውም አይንኩኝ ብለህ ተገልለህ ርቀህ እውነት ይተውኛል ብለህ እንዴት ተስፋ ታደርጋለህ? ተስፋ አድርገስ ምን ልትሆን ወይስ ተስፋው ምን ሊሆንህ? እንቅልፍ እንጂ የሚያስወስድህ። አልጠራቸውም አይጥሩኝ አይንኩኝ ስሜን አያንሱኝ ብለት እንዴት ትመኛለህ? እንደማይተው ስታውቀው የተወጋ በቅቶት ቢኛ የወጋ መች እንቅልፍ አለው የጅምሩን ካልጨረሰው። የተበደለ ቢችልም ቢሸሸግም ቢደበቅም የበደለ ዝም አይልም። እንዴት አስችሎት ስም ይላል ለፍልፎ ከማስለፍለፉ አይደል እንዴ የሱ ቤዛ የበደል ጥቅሙ የግፉ። ሰላም መንሳት አይደል ትርፉ ዝም ካለማ ጉድፈላ። ነገር በጤና ሲብላላ ያደር ሲጣራ ኋላ ግፉ ይሆናል ይፋ። ሰላምም ከለገሰህ ህመም የታወሰህ ትዝታህ እየቀሰቀሰህ የህሊናህ ሚዛን ረግቶ ጉድ ሁሉ ኩልል ሲል ያደፈረሰው ሲያጠል እግዚአብሔር ያሳያችሁ ብለ ፍረዱኝ ዳኙኝ እንዳትል ከናካቴው ሳይጨርስህ ምንም ቢሆን ሰላም አይሰጥህ። ሱስ ቢሆን ያለ ትክሉ ያለ ጥንቱ የሰላም ውርስ ከቶ የማያውቀውን ቅርስ ይስጠኝ ብትል የት ይሆናል ያልተዘራ መች ይበቅላል። የጓሮ ጎንበን ሲያጠላ አጥፊቱን እንዲያፈላ እንዲያው በነገር ቀደም እንደ ሱስ ስሙን ቢለፍፍ ሰላምን የሰጠ መስሎ በጉጉት ስታሰፈስፍ ተለሳልሰ እንደቃተትክ ተስፋ አድርገህ እንዳትል እርፍ። እና ዘበት ነው ጥረትህ በከንቱ ተስፋ ማድረግ ላያዋጣ መመኘትህ የሰላም ቅዠት ማየትህ ምን ልትሆን ምን ሊሆንህ ይቅርብህ በእኔ ይሆንብህ እንቅልፍ ነው የሚያስወስድህ።
ኤድዋርዶ ሞንዳለን ዳሬ ሰላም 1959 ዝላይ ቅድም ያልኳችሁ ሁሉ ግዜ የሚገርመኝ ነብይ ነው ያየው የኛ ሀገር ተረት የወጋ ቢረሳ የተወጋ ይረሳ ነው የሚለው የጸጋ ይገለብጠውና የተወጋ በቅቶት ቢኛ የወጋ መችን ቅልፈሉ የጅምሩን ካልጨረሰው ይላል ሶስተኛውና የመጨረሻው ግጥም ምናልባት ከተጻፈ 60 አመቱ ነው አሁን ይሄ ግጥም አም ወጣት ሆኖ ነው የጸጋ የጻፈው ምስራቅ ከሴት ጋር ያለ የፍቅር ግንኙነት ይመስለኛል አለች እኔ ደግሞ ደግሜ ደጋግሜ ሳነበው የለም አልመሰለኝም ምናልባት ከሚውዟ ጋር ይሆናል እና መሸ ደግሞ አምባሉጣ ነው የሚለው አምባውጥቼ ኩለሌት ስለት ገብቼ በስሟ ከርሞ ሰይጣን በሷ አስቶኝ ልገላገል ከህመሟ ጠበሏ አፋፍ በጨረቃ ደጋግሜ ማህሌት ቆሜ ሆዴ ቃቶ ባርባር ብሎ እርቃኔን ከሷ ታድሜ ደጀ ሰላሟን በአራት እግር ተንበርክኬ ተሳልሜ በስጋዬ የሚነደውን በጸሎት ላብ ያጣጥሜ እፎ ብዬ አመስግኜ ውዳሴዋን ደጋግሜ ገና ከደጇ እልፍ ሳልል ደሞ ይምጣ የቁም ህልሜ ሌት በጥምቀቷ የነጣው ነጋ ደፈረሰ ደሜ ለእሷ እንጂ ለእኔ ያልያዘልኝ አይ የስለት አታምጣ በውጣ ውረድ በጠበል ባሳር ወዜ ቢገረጣ ልክፍቷ እንደሁ አለቀቀኝ መሸ ደሞ አምባልውጣ ቢሾፍቱ 1951 እነዚህን ሶስት ግጥሞች ነው ግን አንድ ነገር ተናግሬ ልጨርስ የዚህ አይነት እንደዚህ የሰፋ ሳይሆን በየጊዜው በየሰዓቱ ቅድም ዳኛቸውም እንዳለው በዩኒቨርሲቲውም ያን ጊዜ ምንድነው የካምፓሱ ኢንዲፔንደንስ ሰፋ ያለ ስለነበረ አካዳሚክ ፍሪደም የሚሉት ብዙ ግጥሞች ይሰሙ ነበር ግን ከነጋይ ጸጋዬ ደግሞ በ1950ዎቹ ተሰባስበው ግጥም ያነቡ ነበር ይሄንን ጋሻስ ፎዳምጤ ነግረኛል ኋላ ላይ በአንድ ጽሑፍ ውስጥ ያስገባዋል አንድ የጻፈው ነገር ላይ ግን በጣም የሚገርመኝ ጋይ ጸጋዬም ነግሮኝ ነበር ግን እሱ ሲነግረኝ ነው በደንብ የታወሰኝ ቤታቹ ገብታቹ እርግጠኛ ነኝ እሳቱ አበባ አለ እከካም ተማሪ የሚለውን አንብቡት በጣም የሚደንቅ ነው እዛ ላይ አራት ሰዎች አሉ ነግራቸዋል ከጎኑ ሆኖ አይኑን ያስለመለመ ሲጃራውን እንደንትን ላፎ የሚለው ሰለሞን ኤሬሳ ነው ግጥሙን የሚያነበው የባህር ቅርድዶች የሚለውን ገብረ ክርስቶስ ደስታ ነው ሪዛሙ ከፊቱ አብሮት ጠፋ ሄደ የሚለው አስፋው ዳምጤ ነው ከጎኔ ያለው ቻሌንጅ ነው ይሄ የሚለው መንግስቱ ለማ ነው አንብቡት ኢንትረስቲንግ ነው ሌላው አንድ ነገር ማለት እንፈልገው ብዙዎቻችሁ ይሄ መጽሐፍ ስታዩ ለንራአዩ ኢሳያስ መታሰቢያ ይሁን ይላል ማን ነው ንራአዩ ኢሳያስ ብሎ የጠየቀ ሰው ካለ አላቅም ግን ህግ ተማር ቤት ሆኜ አንድ ነገር ሳነብ ንራአዩ ኢሳያስ ይላል ማናቸው ብዬ ፈልግ ጀመርኩኝና በጣም በወጣትነታቸው የሞቱ የህግ ምሁር ናቸው በጣም አይቲን በ30ዎች ውስጥ ይያሉ 37 ወይ 38 በኋላ ሄጅ ከጸጋዬን ስጠይቀው እንደሱ አይነት ብሩህ አምሮ በዛን ጊዜ አላየሁኝም ይላል እና በዛ የተነሳ ነው በመጨረሻ ግጥም ስለሆነ ያነበብነው ትንሽ እንግዲህ እንደዳኛቸው አድርገኝ ያም ሆኖ በሌላ መልኳ ስነ ግጥም ህይወትን ተቻችሎም ሆነ አተኩሮ ለመዝለቅ ሲባል ህሊናን በህሊና የመፈተኑ ጥይት ስትሆን አንዳንዴም ከብቻኝነት ሁሉናችን ውስጥ ብቻ የምትደመጥ ሙዚቃዊ ፊደል ናትና የኑሮን ውትብትብ ጠልቀን ሰርስረን ገብተን አገኘን የምንል ፍሬ ሐሳብ መንጥቀን አውጥተን በአደባባይ ስንገልጥ ቃልን በውበት በድቀትና በአክብሮት እንዲጸባረቅ ካደረግነው የየፈንታችንን ጸንሰን አሳልፈነዋልና ቃልን ገደፍ ካልባለን ቃል ኃይል ነውና
ቃል ውበት ነውና ቃል እውነት ነውና ቃል ህይወት ነውና አስቀድሞ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ያም ቃል እግዚአብሔር ነበር ይላል።